الو فرزنا አመዳም አርጓታል እንጀራና ወጡ ለዚች እህታችን የባዝሊን አዋጡ emotional damn it الو فرزنا አሁን ሰዓት በጣም ጎበዝ የሚባል ኢንተርናሽናል የእግር ኳስ ቡድን ጥራ ክርስቲያኖ ሮናልዶ አ ሰይፉን ተመስላልን አልሽ? ግን እኔ ነኝ ቆንጆ ከሰይፉ። ማን ቆንጆ? ሁለታችሁም ቆንጆ አይደላችሁም? በደንብ በትክክል አሁን መስመት ፈልጋለሁ። ኦኬ እኛ ደግሞ ያንተን ፍላጎት የማሟላት ግዴታ አለብን። መስመት ፈልጋለሁ ብላል አይደል? መስመት ፈልጋለሁ። እሺ። ለፈቀው እንዴ? የአውሮፓ ዋና ከተማ ማን ትባላለች? ኢትዮጵያ ኢትዮጵያ ቅድሽ ያለ ማውቅ ሌቭልሽን ከፍ ማድረግ ነው። ለጣም የሚገርም ነገር የኔ ወንድም ባንዲጁ ከመቶ በላይ መኪና እንደሚያቆም ታቃለ? ሰውነቱን ቆመናው ምናውን ታቋለ? ከመቶ በላይ መኪና ባንዲጁ ግትር አርጎ ያቆማል። ባንዲጁ ግን ምንድነው እሱ? ትራፊክ ያለበት ሰው አንድ ፍሬንድ ሞቶ አሉ እንዳለ በግባብዴ መጣለቅሶ ቤታ ወንድሜ አባዴ እኔ መስማው ማን ነው እንደዛ አረጋል? አረ እኔ መጫወቁ ያለ ሌላው ገባ እና ያሉትን የብረት ሲቹዌሽን ነው ብቻ ማን ነው ታዲያ እንዴት ይሄን ሁሉ ታሪኩን ካወቅ ማን ነው ስሙ? ፀጉር መተከል ይቻላል እንዴት ይጀመር? ይቻላል እንዴት? ከዋዳሽ እየነቀልሽ እዚህ ጋር አስተከል እንዴ ነው? ከየቱ ጋር? ሰላም የኢትዮጵያን ብሔራዊ ቡድን ከካሜሮን ጋር አቻ ተለያየ። ከረፍት በፊት ከረፍት በኋላ ያለው ዝርዝር አልደረሰንም ደሞ ማይደርሰንም ቢደርሰንም አላቀርበውም። ዴሃቦስኪ አሬዋቲ አብታም በጠላ አሬዋቲ ድራቂ ለሙ አሬዋቲ ሲሰሞ ተጥላ አሬዋቲ How can you give mom bad with a beast that comes with a hook at the bus stop? So you don't have to worry about it? I don't know. What? Yes, how them? Is she Kazas? Kazas, I don't know what to do. What? Yes, how them? I don't know. Yes, I don't know. Yes, I don't know. በነገራችን ላይ ዴቫ ሳክስ እኔ አንተን መናገር ፈልጌ አይደለም ግን የ100 ብር ቀቀል ራሱ እንደዚህ አጥንታል በዛበት